የትምህርት ጥራትን ለማምጣት በትኩረት እየተሰራ መሆኑን የአማራ ክልል ትምህርት ቢሮ ገለጸ። ቢሮው ከወሎ ቀጣና የዞንና ወረዳ ትምህርት አመራሮችና ባለድርሻ አካላት ጋር የዘጠኝ ወር እቅድ አፈጻጸም ግምገማ በደሴ ከተማ አካሂዷል። አበሻን ላይ ተጨማሪውን አዘጋጅቷል። የአማራ ክልል ትምህርት ቢሮ ከወሎ ቀጠና የዞንና ወረዳ ትምህርት አመራሮች፣ ሁለተኛ ደረጃ ትምህርት ቤቶች ርዕሰ መምህራንና ሱፐርቫይዘሮች ጋር የ2016 የዘጠኝ ወራት እቅድ አፈጻጸም ግምገማን በደሴ ከተማ አካሂዷል። በመድረኩ ትኩረት ከተሰጣቸው ነጥቦች አንዱ የትምህርት ጥራት ነው። ትምህርት ጥራትን ለማስፈን የተለያዩ ተግባራቶች እየተከናወኑ መሆኑን ከየዞኑ የመጡ የትምህርት መምሪያ ኃላፊዎች ገልጸዋል። በቅርብ ዓመታት ጀምሮ ደግሞ ጥራት ላይ ነው አተኩረን እየሰራን ያለ ነው። እንግዲህ ለጥራት ዋናው የመምህራንን አቅም ማሳደግ፣ ተማሪዎች በአግባቡ ተከታትለው እንዲማሩ ማድረግ ነው። ይህን እንግዲህ ለመምህሮቻችን በተደጋጋሚ ስልጠናዎችን በትምህርት ቤት ደረጃም በመምሪያ ደረጃም ጭምር ስልጠናዎች እየተዘጋጁ መምህራን እንዲሰለጥኑ ይደረጋል። ተማሪዎችም ደግሞ ትምህርታቸውን ከመጀመሪያው ጀምሮ እንግዲህ በእኛ ኮንቴክስት መጽሐፍ ወዲያው ነው እንዲደርሳቸው ያደረግ ነው። 12ኛ ክፍል የአካባቢ ውጤት እያጣ ነው። ስለዚህ ይህ ውጤት ማጣት እንዴት ነው መቅረፍ ያለብን የሚለው ከሁለተኛ ደረጃ እርሰምና ሱፐርቫይዘሩ ጋር ውይይት አድርገናል። በዚህም ሁለት ወረዳ ላይ ሶስት ትምህርት ቤት ብቻ ነበር የአዳር ጥናት የጀመሩት። በአሁኑ ሰዓት በ12 ወረዳ 18 ትምህርት ቤቶች የአዳር ጥናት የተሻሉ ተማሪዎችን መርጠው እዛው እየዋሉ እያደሩ እያጠኑ ያሉበት ሁኔታ አለ ማለት ነው። ተማሪዎቻችን ጥሩ ውጤት እንዲያመጡ ለማድረግ ላይብረሪ ሙሉ ጊዜ ክፍት እንዲሆን እሁድ ቅዳሜን ጭምር የቱቶሪያል ፕሮግራም እንዲሰጥ፣ አንዳንዶቹ አካባቢዎች ደግሞ የአዳር ጥናትም እንዲያጠኑ በማድረግ የራሳቸውን በተለይ የመምህራን ጥረት በዚህ በኩል ከፍተኛ ነው። ወርክሽት በማዘጋጀት የቆዩ ሽቶችን በመስራት እስከ 5 ዓመት ድረስ የሚደርሱ ሽቶችን ሰርተው ተማሪዎቻቸው ዝግጅት እንዲያደርጉ የማድረጉ ስራ እየተሰራ ያለበት ሁኔታ ነው ያለው። የምገባ መጀመር፣ የትምህርት ቤቶች ግንባታ መስፋፋትና የአዲሱ ስርዓተ ትምህርት ትግበራ ባለፉት 9 ወራቶች ትኩረት ተሰጥቷቸው እንደተሰሩ የገለጹት በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ፣ ይህም ለትምህርት ጥራቱ ወሳኝ መሆኑን አንስተዋል። ምገባ ጀምረናል። አሁን በሁሉም ቦታዎች ይሄን አንድ ተግባር አድርገን እየሰራን ያለ ነው። እስካሁን ባለው ወደ 224,000 ተማሪዎችን እየመገብንና ያለ ነው። ሌላኛው እየሰራን ያለ ነው የትምህርት ቤቶችን ደረጃ ማሻሻል ነው። ለትምህርት ጥራት ዋናው እነዚህም በማድረግ በዚህ አመት ብቻ ወደ 106 የትምህርት ተቋማት ከቅድመ መደበኛ ጀምሮ ያሉ ተቋማትን ሰርተን ጨርሰናል። እየተገነቡ ያሉ አሉ። ሌላኛው አዲሱ ስርዓተ ትምህርት ላይ ትውውቅ መስራት ነው። እስካሁን ባለ ከአንድ ወር በፊት ባለው አሁን እየሰለጠኑ ያሉ አሉ። ከ32,000 በላይ የሁለተኛ ደረጃ መምህራንና የስነ ምግባር ትምህርት የአንደኛ ደረጃ ባለፈው ትውውቅ ስላደረግን የስነ ምግባር ትምህርቱና የሁለተኛ ደረጃ ላይ ከ32,000 በላይ መምህራንን የስርዓተ ትምህርት ትውውቅ እያደረግን ያለ ነው። ለትምህርት ጥራት መሳካት ወሳኝ የሆነው የመጽሐፍት ስርጭትን ችግር ለመቅረፍ ሰፊ ስራ መሰራቱንም ዶክተር ሙሉነሽ ደሴ ተናግረዋል። 4.3 ሚሊዮን መጽሐፍትን የአንደኛ ደረጃ በክልሉ የብሔረሰብ ቋንቋዎችን የመምህሩ መምሪያን ጨምሮ ከነዚህ ውስጥ 10.7 ኦልሞስት አሁን ከሁለት ሳምንት ወዲህ መኪና ተከራይተን እየሄዱ ነው። ያንን ሳይጨምር አሰራጭተናል። ቢያንስኛ ወረዳ ድረስ እናደርሳለን። ወረዳዎቹ ደግሞ ወደ ትምህርት ቤት ያደርሳሉ። የሁለተኛ ደረጃ ትምህርት ሚኒስቴር ነው የሚያቀርበው። እስካሁን በእጃችን የተረከብነው 4.5 ሚሊዮን ነው። ከዚህ ውስጥ ወደ 3.7 ሚሊዮን አሰራጭተናል። ለቀጣይ ቀሪውን አንድ ለአንድ ለማድረስ በክልል ደረጃ የሚታተመውን ክረምት ለማሳተም ፕሮሰስ እያደረግን ነው። ዋጋ አጥንተናል፣ ቁጥር አጥንተናል። አሳትመን ክረምት ላይ እናጓጉዛለን ብለን ነው የምናስበው። በቀሪ 2 ወራት ለትምህርት ጥራቱ ወሳኝ የሆኑ የቀሩ ስራዎች እንደሚሰሩ ተገልጿል።